ethiopikaling እሺ ተመልሰናል አዎ እንቀጥል ሄሎ ሄሎ ሬዲዮ ሬዲዮ ሰማጀመረ እሺ ለሊክ ነው አዎ ደና ነሽ ደና ይገባ አሁን ማን ነው ስም የዚድ ይባላል ነቢል የዚድ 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 አዎ እድሜ ስንት ነው የዚድ እሺ ንገረን ጉዳይህና በቃ ካንድ ሁሉ ጊዜ በላመኩሬ ነበር ምን ምን ፍቅር ግን የፍቅር ግንኙነት ነው አዎ መሞከር ምን ማለት ነው በቃ ወዳታ ያልኳት ልጅ በቃ ማሳመን አልቻልኩም እሺ ስለዚህ አሁን ምን እንዴት ላሳምን ነው አሁን ምን ራመጣጣ እንዴት አድርጌ ላሳምነው ፍየ ነው አሁን አለ ሌላ ሶስተኛ አለ የወድድካታለች አዎ እንዴት ነው እነዚህ ሁለቱ የከሸፈብ እንዴት ነው እስቲ እንዴት ነው ተሳምነው እሱ ኮግራ ከፈኝ አይ ያው እንዴት ነበር ያደረከው እንጂ በቃ ትቀርባቸው በቃ ምን አለ እንደምወደኝ ማወቅ አልቻልኩ እንዴት ማለት እኔ እንደምወዳት አይደል በቃ አይወድኝ እኮ ምንድነው ያረከው ነው አሁን እኮ አንተ ወደድካት አይደል አሁን ለምሳሌ አንዲትን ሴት ከዛ በኋላ ለመቅረብና ፍቅረኛ እንድትሆን ሞክራ አልተሳካልህም እኮ ያ ሙከራ እንዴት ነበር ምንድነው ያረከው ነው እኮ በቃ ለፍቅር ዳዳሩ ምናምን በቃ ያውራ እሺ ስለ ፍቅር ዳርዳር ትላለ አዎ ስለዚህ ትግባባችኋለህ ማለት ነው በቃ ብዙ መንግባባም በቃ ትግባቡም ካላቸው ይሄን አይል አይተማመንም በቃ አሃ እንዴት ተዋወቃቸው ለምሳሌ መጨረሻው እንዴት ተዋወቃት መጨረሻ ላይ እንግዲህ አጋ የተፈልግ ናት ሁልጊዜም እንተዋወቃለን ያው ለፍቅር ተመኝቻ ሲቀርባ ደግሞ በቃ አመለካከቷም ብዙም ደስ ያለኝም አሃ ስትቀራረቡ ብዙ እንደተበካት አልሆነችም አዎ እሺ ስለዚህ ተለያያችሁ ስትለያያቸው ምንም አልመሰለህም ምንም እንግዲህ ይችላል ምን አርጋለሁ እንግዲህ አይ ማለቴ የሆነ ምን ተሰማህ በቃ አይሆንም ሲሉ በቃ አይ ራስዋ ጉዳይ ብለህ ሄድክ ማለቴ በቃ ወስቶ ለጊዜም እንግዲህ እንደምንም ተላማመጽን በቃ ልታካልኝ አልቻለም ማምኗን ወደህ ነው ግን በቃ ካንደበቷ ተጨባባ ነው በቃ ካንደበቷ ተጨባባ በቃ የቅርቤ ልጅ ስለሆነች የአካባቢ ሰው ስለሆነች ማንነቷን ስለማያውቅ ስለዚህ ነው የሚቀርባትኝ ለፍቅር ተመችቶት ማለት ነው አዎ እሺ እንጂ ወድሻለሁ እንደዚህ አላልክም ማለት ነው አዎ በጣም ጥሩ ስለዚህ ጥሩ እኮ ነው አሁን ያንተ አካሄድ በቃ ተተዋወቅ ከዛ ተግባባ ከዛ በኋላ ግን ምንም የፍቅር ፍላጎት አላሳዩም ሴቶቹ አዎ ስለዚህ በቃ አላሳዩም ያ ማለት ሴቶች አይፈልጉህ ማለት አይደለም እንግዲህ እንዴት ሊወቅ ኮበቃ እነሱ ደሞ አይፈልጉም ደሞ ሌላ ደሞ ያው ተዋውቃላ ሌላ ደሞ ተወዳለ አዎ በቃ ስለዚህ እሱ ቀን እስኪ መጣ መጠበቅ ነው እንጂ ምንም በቃ ተ እ ምንም ማረጋቸል ማለት ምን ታረጋል ማለት አሁን ወደ ኋላ መመለስ ነው የፈለከው አቸው ወደ ፊት የፊቷን ነው አይደል ማሁን የወድድካትን ነው አዎ ትኩረተ በቃ አሁን ምን እንደምታረጋ ወድሻለሁ እንደዚህ አትልም ተዋውቀሃል? አዎ ተግባብታችኋል? አዎ የት ነው የምታውቃት እሷንስ? እሷን ሰፈር በቃ አንዳንዴ ያገኛል የሰፈሩ የቀረ የለም ሁሉንም ነው የምትወዳቸው አሬ አይደለም እንዴት ሁሉ አንድ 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 ጥቆ ነው የሚወዳት የውጭኛውም የሰፈር ልጅ ነች አልክ? አዎ እኮ ሁለት አልሆኑም ታዲያ? አሬ እንደዛ አይደለም
ማለት በቃ ያመረስ አንድ ይሆናሉ ማለት እንዴት አንድ ይሆናሉ ማለት በቃ እነሱ አሰራሰብ አሃ እኮ አሁን አሁን እቺ አሁን የመጨረሻው አሁን ይወድልካት እሱ አሁን እንዴት ነው ትውውቃ ሰላምታላችሁ አዎ ትደዋወላላችሁ እንደዋወላለን ግን እሱ ብዙ መደውልም እሱ እኔ ነው አብዛኛው የምደውልላት እሺ አትገናኙም ውጭ ላይ ሻይ ቡና አትሉም አያንኒልም በቃ እሱ አይናፋር ናት በጣም አይናፋር ስለሆነች ነው ሻይ ቡና ማትሉት አይደለም በቃ ለሰላምታ ራሱ ለመገናኘት ራሱ ትፈራለች እንግዲህ እኔ አላውቃትም አዎ እኮ እንግዲህ በጣም አታስጨንቃት አስሬ የደወልክ ስለዚህ ሻይን ጠጣ በላት በጣም በቃ ማትፈልግ ከሆነ ምክንያት የምታበዛ ከሆነ ፍላጎት የላትም ማለት ነው አንተ እንዴት ነው ጨዋታ እንዴት ነው ወሬህ ምናምን ወሬ ብዙም አይመጣልኝ አሁን እሱን እናስመጣለህ እኔ እንጃ ምን ከየት ይምጣል አሁን እሱ እንዴት ምን ቢሆን ይሻላል አንቺን ገናኝ ማታ ታለን ብንገናኝ ኖሮ እንደምንም እንደችሎታ እንግዲህ ሊያስረዳት ይመክራሉ። አዎ አሁን ምንድነው የተለየ እንትን መፍጠር የለብህም የተለየ ነገር መጨነቅ የለብህም። ልክ ከጓደኞች ጋር ስታወራ ከወንድ ጓደኞች ጋር እንዴት ነው የምታወራው? ጥሩ ትግባባለህ? አዎ በጣም እንጂ። ሳቅ ጨዋታ አለው? አዎ። ቀልድ ትቀልዳለህ? ብዙም አልቀልድም እንግዲህ። ዝምተኛ ነህ? አዎ። አይ የግድ ቀልድ ሳይሆን እንደው በቃላለም ቀለል ቀለል ያለ ጨዋታውንም ምኑንም እሱ እንኳን ይመጣል በቃ ልክ እንደዛ አድርገህ ነፃ ሆነ ከሷ ጋርም እንደዛ ሆነ ተቀራረብ ከዛ በኋላ በቃ እየተግባባ ስትመጣ ያው የበለጠ ደግሞ ነፃ ይሆንክ ትሄዳለህ ግን አሁን እቺኛዋ ካልፈለገች እና ስልክ ማታነሳ ከሆነ ወይም ለነገናይ ስትላት እንብምትል ከሆነ በቃ ታውና ደሞ ህይወትን ቀጥል ሌላ ደሞ ምትወዳት ምትወድ ደሞ ታገኛለህ ሌላ ጊዜ እሺ በቃ እሺ አዚድ ደና ሁን ሄሎ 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 ሰላም ሰላም ጋብታ ይሄ ፍቅር ከኔ እንትና ስም ማን ነው አረ ቆይ ከጎንደር ነው አብዱ ነኝ አብዱ አዎ ከጎንደር ነው የፍቅር ክሊኒክ አይደለ? አዎ ልክ ነህ አብዱ እድሜህስ? እና አብዱ ፍቅር ገብቶ ቆይ አትናግንቻለሁ እድሜ ስንት ነው መጀመሪያ አብዱ? እድሜ 30 እሺ ንገረን ተረጋጋ ደግሞ እሺ እና በዚህ ላይ ከተጣደፍ እና አብረን ነበርና ትዳር ይዘን አብረን ነበርና እሺ ከዛ ተለያየና ከዛ እሷ ማገባች እኔ ማገባውና ከዛ ደግሞ እሷም ሰጣች እኔ ፈታውና ተገናኘን ዙረን ድጋሚ ተመለሳችሁ? ድጋሚ ተመለስን አራት ከአራት አመት በኋላ ማለት ነው እሺ እና አሁን እንዴት በእምነት መልኩ ልጀምር ማለት ዳሩ ማለት ነው ግንኙነታችን እንዴት ልቀጥል ብዬ ነው ስሜት አላችሁ ለታችሁ? እና እሷስ ቢሆን ወድሻለሁ ስላት አይደል ፈትታው የመጣች እኔም ኮችኛውን ያሰናበትኳት አንድ ልጅ አለና በፊት አንድ ልጅ ነበራችሁ? አዎ አንድ ልጅ ወልደናል። እሺ ከዛ በኋላ ስወለዳችሁ? አዛ በኋላ በቃ ሰው ፈጠች እኔም ፈጣውና ያችኛው ወለታችን ተገናኘና አይ በአራት አመት ውስጥ ሌላ ልወልዳችሁ ነው ወይ ነው? እሱ አንድ ወልዳለች። አንተ አልወለድክም? አዎ እንኳን አንድ 10 ይዘሽ ትመጪ ስለምወድሽ ችግር የለም አልኳት። ለምን ተለያያችሁ ግን? መጀመሪያ ላይ የሆነ ሁለታችንም የፍቅር ቢኖረንም ያው የልጅነትና የሆነ አለ አይደለ? አዎ አሁን በስላችኋል? ከዛ በኋላ ግን የእሷም የኔም ስሜታችን ሌላ አልተለየም። እኔም ሌላ በመጣ እሺ ስለዚህ ቆይ ትዳር ላይ ሆናችሁ ትገናኙ ነበር? ትዳር ነው አብረን ትመስርተን ትዳር አብረን ኖረን አይ ኖ አይ በኋላ እንጂ ሌላ ስታገቡ አራት አመት ላይ ትዳር አልነበር በትዳር ሳይሆን ያው አብረን ቆየን እና አሁን ሁለታችን መገናኘት እንዳለብን ልጃችን ያገናኘችን ሁለታችን ማለት ነው አው ገብቶኝ ምን እንዴት አይ ሁለታችሁም ትዳር ነበራችሁ አይደልም ትዳር ነበርን አገባኝ ስለዚህ በየለየየ ብቻ እየራሳችሁ ቆይ አብዱ እስቲ ጥድፍ አትበል እንጂ ቆይ እሱንም አው አሁን እንደዚህ ምጣደፍ ሆነ አሁንም ትፋቱና ደግሞ ያደሙ ታገባላችሁ እሺ
አሁን ሁለታችሁ በየፊናችሁ ትዳር ይዛችሁ በነበረበት ጊዜ እሺ በድብቅ ትገናኙ ነበር ወይ ነው ጥያቄው? አረ አንገናኝ እኔ አሁን ነው እንደገና ዙራን እየመጣ ታዲያ ቀድም ግን ምን አልከን ፈተሽ ነይና ወድ ሰርፍ ፈተህና ተባብለን ነው ድጋሚ ፈተን የመጣ ነው አልክኮ እና እሷም እኮ ከዛ ጋር ስላልተስማማች ነው እንጂ ከቀድማችሁ ተነጋግራችሁ አይደለም አይደለም በቃ እሷም አልተስማማችም እኔ መዝችኛው ጋር አልተስማማው ቀድም ካልከን ጋር ተጋጨ አዎ ስማልከን ልክ አዎ እንደዚህ እየቀጠፍክ ነው እንዴ ታዲያ ህክምና የሚሰጠው? ቀጥ አይደለም ቀጥ አይደለም ዋሸኩ እሷ ስለሆነች እሷ ምን ስሜት ስለሆነች ነው ሁለታችን አይ ስለዚህ አሁን እሺ አሁን እየተገናኛችሁ ነው? አሁን ተገናኝተን የሆነ ሂደቱ እየቀጠለ ነው። ቆ ስለዚህ ታዲያ በቃ ቀጥሎ አሁን ምንድን ነው የፈለከው ታዲያ? እኔ የፈለኩት ነው ለወደፊቱ በምን አይነት አቅጣጫ ነው እኔ የምሄደው ነው? ወደ ምን አቅጣጫ? ወደ ምን ሄደው? ወደ ደቡብ ወደ ሰሜን ነገር አለ አይደለ? እ? እኔም በምን አይነት መልኩ ልታመን እሷንስ እንዴት ከዛኛው ጋር ያለ እንግዲህ የእምነት ችግር ነው ያለባችሁ? ጭራሽ እንደውም እሷ ምንም ብታረግ ብትመጣ በቃ ቀበላታለሁ ምንም አስር ምትወልድ ምናምን ብለ አምኜበት እኮ ገብቻለሁኝ እኮ ታዲያ አሁን ምንድነው አብዱ የምትለው ነገር ሁሉ ምታታለህ ዘብረቅረቅ ያለ ነገር አለ አሁን ደግሞ ተጠራጠርካት እንዴት ከሱንም እኮ ለአንተ ብላ እሷ መጠራጠር እኮ አይደለም ታዲያ ፍቅራችን እንዴት በምን አይነት መልኩ እናዳብረው ነው እስከ ህይወት ፍጻሜ ድረስ ዲቲ ያው እየኮተኮታችሁ ነው የምታዳብሩት በደንብ ትንከባከቡታላችሁ እንደ ምድለኛ ነኝ ግን እናንተንም ስላገኘው በህክምናው ነው ያወጣከኝ ያለው አመሰግናለሁ እሺ እሺ ደህና ሁን እሺ ሄሎ ሰላም ነው እንዴ ነህ አለ እግዚአብሔር ይመስገን አለን በጣም ደህና ነን ማን ነው ስምህ ይርዳ ባላለ እሺ ይርዳ እድሜ ስንት ነው አንድ አይ አንድ አካዳሚ እሺ የፍቅር ጉዳይ ነገርን እስኪ እና እኔ ምን አከ በጣም ይወደ ነበርች ከዛን በቃል ምናምን ነበርታው ተጣላን በቃል ምናምን ነበርታው ወጣን አብረን ነው ማለት በቃል ተግባብተን አብረን በቃል ተግባብተን ምን ማለት በቃል ተግባብተን አብረን ለመኖር አህ አብራችሁ ለመኖር ተነጋግራችሁ ወስናችሁ ማለት ነው? አህ እሺ ማለት ፍቅረኛ ነች? ከዛን ገጠመኝ ደሞ አርገልሽ ልጅ ወይ ሲሄ ነገር ፍቅረኛ ነች? አህ እሺ ስለዚህ ፍቅረኛ ነች ታዲያ ምንድነው በቃል ተግባብተን የምትለው? ከዛን ገባ ለማለት ይመስለኛል ሳንገባ ብረን ቃል ተግባብተን አህ ማለት ልጅቱ ወደ ምን ጋር መጣች? ወደ ምን ወደኔ ጋር መጥቼ ባላምን እሷም ሊላውታን ልጅ ሆነም ሊላውታን ያለው አንድ ላይ አትኖሩ? አ ከዛ አረገዝሽ ነው ያልከው? አ ልጅቷን ከዛ አረገዝኩ ነው ነገር አለች። እሺ እሺ ከዛ አረገዝኩ ነው ነገር ጋር ችግር የለውም ምናምን ነገር ስለዚህ አዋጣከም ምን ያቃለው ችግር የለውም ብዬ ማለት አዋጣከም ምን ያቃለው ምኑን እንደረገዘች? አህ እንዴ እሱ አርደች እንዴ የነገረች? አረ እሺ ምን ታውቃለህ? ሀ አለ ያከለ ማለት ዘንገል ዘንያር ድምጽ ይቆራረጣል ደግሞ ምንም እየሰቀ ነው መሰለሽ? እስቲ ዞር በልና ቆይ እሷ ምንድነው ያልከው? አሁን የመጨረሻ ያልከው ነገር አልገባኝም። ምን ፍቅር አለ ያኑርን ይያለ እይቶ አረገዘች እሷ ሳታቀማን ታውቁ አቋ አረገዘች አልኩ። እሺ ከዛስ? ከዛ ማለት ነው ምናምን ነገር ሶስት ልጅ ምናምን ነገር አለ። በጣም ስልክ በጣም ያስቸግራል። ሰማን አይደለም? በጣም ያስቸግራል። አዎ ስለዚህ ሌላ ማስተካከለ በሌላ ሰልፍና ደሞ ሌላሽ